ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ወቅታዊ ዝግጅታችን ነው። ለዚህ የሂባ ቲዩብ ቻናል አዲስ ከሆናችሁ በቅድሚያ ሁላችሁም ሰብስክራይብ እንድታደርጉ እንጋብዛለን። ሌሎች አዳዲስ ወቅታዊ፣ ሀገራዊ እንዲሁም ደግሞ ዲናዊ የሆኑ ቪዲዮዎችን እዚህ ዩቱብ ላይ እንጭናለን። እናንተ ደግሞ ቶሎ እንዲደርሳችሁ ሰብስክራይብ እያረጋችሁ የደወል ምልክቷን ተጭናችሁ እንዲሁም ደግሞ ከዚህ በኋላ የምታዩቸውን ማንኛውንም ቪዲዮዎች ከወደዳችኋቸው ላይክ እያደረጋችሁ እንዲሁም ደግሞ ለሌሎች እያጋራችሁ ሼር በማድረግ የዚህን ዩቱብ ቤተሰቦች እንግዲህ በዛ እናርግ። ጥያቄያችን ነው፣ ሀሳባችንም ነው። ዛሬ በሂባ ቲዩብ ወይም ወቅታዊ ሂባ ወቅታዊ ዝግጅታችን ላይ አንድ ጉዳይን ልንዳስስ ወድናል። እዚህ ስቱዲዮአችን ድረስ የመጡ እህቶቻችን አሉ። እነዚህ እህቶቻችን በደቡብ ብሔር ብሔረሰቦች ክልላዊ መንግስት ውስጥ የሚኖሩ በሆሳና ከተማ ውስጥ በሚገኘው ዋቸሞ ዩኒቨርሲቲ እንዲሁም ደግሞ በዛው ሆሳና በሚገኘው የጤና ኤክስቴንሽን ውስጥ ሲማሩ የነበሩ ሙስሊም ተማሪዎቻችን በኒቃብ ምክንያት ወይም ደግሞ በሃይማኖታዊ አለባበሳቸው ምክንያት ለምን ይህን ልብስ ለበሳችሁ? ይህንን ልብስ ለብሳችሁ እዚህ ትምህርት ቤት ውስጥ መማር አትችሉም በሚል ምክንያት እንግዲህ ከትምህርት ገበታቸው ተባሯል። ወደ ከሀያ በላይ እንደሚበልጡ እንግዲህ ነግረውናል እነሱ። በነገራችን ላይ እንግዲህ በአዲሱ ወይም ደግሞ ለውጥ መጣ ከተባለ በኋላ ብዙ ተከልክሎ የነበሩ ዩኒቨርሲቲዎች ላይ ኒቃብ ለብሶ መማር የተቻለበት እንዳለ ሆኖ ዋቸሞ ዩኒቨርሲቲ ግን እስካሁን ድረስ መማር እንዳልቻሉ ነው ያወቅነው። በተለይ ደግሞ አንደኛው እህታችን አበባ ከ2007 ጀምሮ ስትባረር ትምህርት ስታቋርጥ በእንደዚህ አይነት ውስጥ ሁኔታ ውስጥ ያለፈች ናት። ሌሎች ሁለት እህቶችም ደግሞ ዛሬ እዚህ ስቱዲዮ ከመጡት መካከል ማለት ነው በጤና በኤክስቴንሽን ባለሙያ ሆነው እየሰሩ ነገር ግን ወደ ዲፕሎማ ለማሳደግ ፈልገው መማር ፈልገው ሲጠይቁ ግን መማር እንዳልቻሉ ነው። እዛው ከሚገኝ ከደቡብ ክልል የተወጣጡ ናቸው። ከስልጤ ዞን የመጡ አሉ። ከተለያዩ ከዛው አካባቢም የሄዱ ወይም ደግሞ እዛ ሆሳና የሚኖሩም ነዋሪዎችም አሉ። በአባታችን ምድር ላይ በአባቶቻችን በተወለድንበት ከተማ ላይ የመማር ነጻነታችንም ሃይማኖታችን ምክንያት ብቻ ሃይማኖቱ የሚያዘውን ትዕዛዝ በመጠበቃችን ብቻ ተከለከልን ብለው እዚህ የተገኙ እህቶቻችን አሉ። እንግዲህ ከእነሱ ጋር ያደረግነው ቆይታ አለ፣ ሀሳባቸውን አካፍለውናል። እንግዲህ የእነሱን ሀሳብ ወደ እናንተ የምናደርስ ነው የሚሆነው፣ እሱን ትከታተላላችሁ። በነገራችን ላይ በየጊዜው የጮህን ዝም ስንል እንግዲህ ንቀቱም እየበዛ መጥቷል። መጅሊስም ድረስ ተመላልሰው በተደጋጋሚ እነዚህ እህቶች ጠይቀው ነበር። መጅሊስ ደብዳቤ ነው የሚጽፍላቸው። ዶክተር ሳሙኤል የተባሉ በጣም አስቸጋሪ ሰው አሉ። የትምህርት ሚኒስቴር ምክትል ዴታ ናቸው፣ ወይም ደግሞ ሚኒስቴር ዴታ ናቸው። ምክትል ማለት ነው የሚኒስቴር መስሪያ ቤቱ። የሚሰጧቸው መልስ ደስ አይልም። ማስፈራራቶቹ በጣም ብዙ ናቸው። እዛም ከሚገኘው ዋቸሞ ዩኒቨርሲቲ የሚገኙ ዲኖችም ጭምር ትልቅ ተጽዕኖ እንደሚያደርሱባቸው ነው እንግዲህ እየነገሩን ያለው። አጠቃላይ ምንድን ነው የደረሰባቸው? የሄዱበትስ መንገድ ምንድን ነው? ፍላጎታቸውስ ምንድን ነው የሚለው እናያለን። በነገራችን ላይ ቀደም ሲል እንዳልኳችሁ ወደ 20 በላይ የሚሆኑ ተማሪዎች ቢባረሩም አሁን እዚህ ስቱዲያችን የመጡት ግን አራት እህቶቻችን ናቸው። ከአራቱ እህቶቻችን ጋር ያደረግነውን ቆይታ እንድትከታተሉ ጋብዛለሁ። መዝጊያው ላይ ወይም ደግሞ ሀሳባቸውን ሲቋጩ እኔ ተመልሼ እመጣለሁ። አብራችሁን ቆዩ። ሂባ ቲዩብን ሰብስክራይብ አድርጉ፣ ለሌሎችም ሼር በማድረግ እንድታጋሩ እንጠይቃለን። ቤተሰብ ይሁኑን። እናመሰግናለን። ቢስሚላ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ስሜ ሩቅያ ከዲር ይባላል። የመጣሁት ከማረቆ ወረዳ ከደቡብ ብሔር ብሔረሰቦች ክልል መንግስት ውስጥ በሚገኘው በጉራጌ ዞን በማረቆ ወረዳ እየተማርኩኝ የነበረው ሆሳና መምህራን ትምህርት ኮሌጅ ሀዲያ ዞን ውስጥ በሚገኘው የመጀመሪያ ዓመት አንደኛ ዓመት ተማሪ ነበርኩኝ። ኬሚስትሪ ዲፓርትመንት ነበርኩኝ። ኬሚስትሪ ውስጥ ደግሞ ላብ ላይ ተወዳደሬ አልፌ ግን በሃይማኖታዊ አለባበስ ምክንያት ትምህርቴን ሳላገኘው ወይም ሳልማርቀል። ስሜ አበባ እድሪስ ይባላለሁ። የመጣሁት ከደቡብ ክልል ብሔር ብሔረሰቦች ከሆሳና ከሀዲያ ዞን ነው እና ከዋቸሞ ዩኒቨርሲቲ በሃይማኖታዊ አለባበስ ምክንያት ትምህርቴን አቋርጬ ተባርሬ የመጣው ተማሪ ነው። የአካውንቲንግ ተማሪ ሁለተኛ ዓመት ተማሪ ነበር። ብስሚላ ያው እኔ ስሜ መህቡባ ኢብራሂም ይባላል። የመጣሁት ከደቡብ ብሔር ብሔረሰቦች ህዝቦች ክልል ከስልጢ ወረዳ እና የመማረው ሆሳና ጤና ሳይንስ ኮሌጅ እና የትምህርት ዲፓርትመንት ጤና ኤክስቴንሽን ነው።
ከጤና ኤክስቴንሽንም ወደ አፕግሬድ ወይንም ደግሞ ወደ ዲፕሎማ ለማሻሻል በሰሞኑ በዚህ አመት 2012 ላይ ተወዳድረን ሄደን ነበረ። ትምህርት ቀጥለን እየተማርን ሳለ በመሃል ያው ባለባበሱ ምክንያት አባረውናል። ስሜ ማይሙና ስሩር ይባላል። የመጣሁት ከስልጤ ዞን ከዳሉቻ ወረዳ ያው የሚማረ ነበረው ሆሳይና ጤና ሳይንስ ኮሌጅ ጤና አፕግሬድ ነው። አፕግሬድ ጤና ኤክስቴንሽን ነው የጀመረው። ያው መባረሩ የጀመረው 2007 ላይ ነው ያባረሩን። 2006ን በሰላም ተምረን 2007 ላይ ተመዝግበን እየተማርን ባለንበት በጥቅምት ወር ውስጥ ነው ምንም በማናውቀው ምክንያት ከግቢ ያስወጡን። በሰዓቱ የነበረው ያው ሁሉም ቦታ ላይ የነበረው ያለመረጋጋቱ ነገር የትም ሄደን እንዳንጠይቅ አድርጎን ነበረ እና የደረሰብን የነበረው ችግር በጣም ከፍተኛ ችግር ነው። ለምን እንደተባረርን አናውቅም። ቁጭ ብሎ ምክንያቱን አይነግሩንም። በቃ እንደ ውሻ ነው፣ ዝም ብሎ እንደ ሌባ ይዞን ነው ከግቢ ጎትቶ ያስወጡን። 2006 ላይ 2007 ላይ በሰዓቱ የነበረው የሬጅስትር አለ ኃላፊ መስፍን የሚባል ሰው ነበረ። ያው አሁን በዚህ ሰዓት የለም። እሱ ነው በግቢ ዘበኞች አስይዞ አምጥቶ ቢሮው ላይ ሬጅስትራል ቢሮ ውስጥ ነው የኔን አይዲን የከፈልኩበትን ሪሲቴን ከእጅ ተቀብሎ በእጁ ቀዶ ፊት ለፊቴ ላይ ቀዶ ነው አስወጧት አሸባሪ ናት ምናምን ብሎ። እኔ ክፍያዬን ከፍዬ መጥቼ ተመዝግቤ ልማር ክፍል እየገባሁ ባለሁበት ነው ያዟት ያዟት ብሎ ከግቢ ውስጥ ያንን ነገር ያደረጉት እና ያው ከግቢ ወጣሁኝ። የትም መሄድ አልቻልኩም፣ ማንንም መጠየቅ አልቻልኩም። ያው ዛሬ ላይ 2011 ላይ ልክ ዶክተር አብይ እንደመጣ የዛኔ ፓርላማ ላይ ባወጣው መግለጫ የጎረቤት ዞኖችም ሌሎች ዩኒቨርሲቲዎችም ለውጥ ሲያሳዩ እኔም ተመልሼ ሄጄ ነበረ። ከኔ እኩል የተባረሩ ብዙ ልጆች አሉ፣ የት እንደገቡም አላውቅም። አሁን በዚህ ሰዓት ላይ ግማሾቹ ጉልት የሚሰረስሩ አሉ እዛው አካባቢ፣ ግማሾቹ በጣም ችግር ላይ ያሉ አሉ። እኔ 2011 ላይ በማመልከቻ ጠየቅኩኝ፣ በሰዓቱ የነበረውን ዶክተር ጣሰውን ማለት ነው። ዶክተር ጣሰውን ገብቼ ማመልከቻዬን ጽፌ እንዴት ነው በዛን ሰዓት በዚህ ምክንያት ወጥቼ ነበረ፣ አሁንስ ሀገሪቱ ላይ ለውጥ ስላለ እንዴት ነው እናንተ ጋር ለውጥ የለም ወይ ብዬ ስጠይቅ፣ እንዴት በዚህ ወጥተሽ ነው በዚህ ምክንያት ወጥተሽ ነው ግቢ ተመዝገቢ ምናምን ብሎኝ ተመዘገብኩኝ። የዛኔ ክፍያ ከፍዬ ነው የምማረው፣ ከፍዬ ተመዘገብኩኝ ባንክ ላይ ያስገብቼ ብሬ ማለት ነው። ልክ ተመዝግቤ በመጣው ከመመዝገቤ በፊት ግን መጀመሪያ ሲያባረሩኝ ዊዝድሮ አልሞላውም፣ ያለ ዊዝድሮ ነው ያባረሩኝ። የ2007ን 2011 ላይ ዊዝድሮ አስሞሉኝ በአንድ ቀን። ዊዝድሮውም ሪአድሚሽንም በአንድ ቀን ዞር ያስፈርሜ ሁላቸውም ፈርመው ተስማምተው ክፍያ ከፍዬ በማግስቱ ልማር ስመጣ እንደገና በዘበኛ ተማለሽ የተባልኩኝ። በቃ ምክንያቱ ምንድነው? ምንም አናውቅም፣ አልተፈቀደም። ዶክተሩን ገብቼ ላናግረው አይቻልም። ብሬ ይመለስልኝ ብየገበ ብር አይመለስም። እና በቃ እንደ ሰው እንደ ሰብያዊ ፍጡር ሳይሆን ለአንድ እንስሳ እንኳን የሚሰጥ ክብር አይሰጡም። በቃ ዶክተር የተባለውም ሰው እዛ ጋ ያለውም ሁላቸውም ለአንድ ሰው አይደለም ለአንድ ለሀገሪቱ ዜጋ ለአንድ እንስሳ የሚሰጥ ክብር አይሰጡም። በቃ እና ይሄ ነው እየደረሰብን ያለው። ከዛ አንስቶ 2011 ላይ ያንን ከሆነ በኋላ መጠየቅ ያለብንን አካል ሁሉ ከዞን ጀምረን ከዞን ፍትህ አንስተን ጸጥታን ጨምረን እስከ ክልልን ሄደን ክልል ስንሄድ ፌዴራል ይዷሩ ፌዴራል ሄደን ያው በሰዓቱ የነበረው ሙፈሪያት ጋር የጸጥታና ምንድን ነው የሚባለው ጋር ሄድን። እሷ ጋር ስንሄድ እሷ ጋር በቀጠሮ ነው የሚመጣው ተብለን ያው ማመልከቻ አስገብተን ማአት ተማሪ ነው ተፈራርሞ ያን ሰላም ሚኒስትር ሄደን ያው እሷን በእንትን ነው የምታገኘው በቀጠሮ ነው ተባለ። ከዛ ትምህርት ሚኒስትር ሄደን ትምህርት ሚኒስትሮች ደግሞ ክልል ጉብኝት ላይ ናቸው ተባለ። እውነትም ጉብኝት ላይ ነበሩ፣ ዩኒቨርሲቲዎችን እየጎበኙ ነበር። ዛን ዩኒቨርሲቲ እየጎበኙ ሄደን ቀጠሮ አሳዝን ከክልል የመጣ ሚሊዮን የሚባል ሰው የሙፈሪያት ምክትል ሰው ነበረ። እሱም ጭምር ሄደን እዛ አግኝተን ስናናገር በቃ ነጌ ነው ብሎ ቀጠረን። ዛሬ እንደሄዱ ስናናገር ነጌ ነው ብሎ ሲቀጥረን ግቢ ሄድን። አሁንም ልናናገር ተሰብስበን ግቢ ስንሄድ የዞኑ የሀዲያ ዞን አስተዳዳሪ አያሌው የሚባል ግለሰብ ማለት ነው፣ እነዚህን ከፌዴራል እና ከክልል ተወጣጥቶ የሄዱትን ከትምህርት ሚኒስቴር የሄዱትን አይ መኪናክን እዚህ ጋር አስቆመ ነው ማናገር ያለብህ እንጂ ግቢ መግባት የለባቸውም አለ። የዞኑ አስተዳደር ዩኒቨርሲቲ መጥቶ ማለት ነው።
እና እዚህ ጋር ነው የሚቆሙት፣ አይገቡም። በቃ መቼም አይገቡም። ለዚህ አካባቢ እነሱ አስፈላጊ አይደሉም ማለት ነው። ለዚህ ግቢ እኛ የምንፈልጋቸው ሰዎች አይደሉም። እሱ የዞን አስተዳዳሪ ነው። ዩኒቨርሲቲ ስንጠይቅ፣ አሁን በዩኒቨርሲቲ በደለን ብለን ዞን ስንጠይቅ፣ እንዴት ዞን የዩኒቨርሲቲ ጉዳይ ዞን ትጠይቃላችሁ ይላል። እሱ ግን የዛን ቀን መጥቶ ፌዴራሎችን ነው እጃቸውን ይዞ የከለከለው። ሚሊየን የሚባለው ሰውዬ በቃ ምንም ማናገር አልቻልኩም። ግቢ ገብቼ ማናገር ቁጭ ብላችሁ ማናገር ስላልቻልኩኝ ሸምበለላ ሆቴል ወስጄ ላናግራችሁ አለ። አይ እኛ ሆቴል ላይ ጉዳይ የለንም፣ ችግሩ ያለው እዚህ ነው። የመጣችሁ ችግር ልትፈቱ ነው፣ ስለዚህ ችግሮቻችን ፈታችሁ ሂዱ። በቃ ተበዳይ ነን፣ ተበድለን የምንኖር ዜጎች ነን፣ ፈታችሁ ሂዱ ብለን ስንጮህም ያው ሊሰሙን አልቻሉም፣ ወጡ ሄዱ። እና በተደጋጋሚ ሲጠየቅ ምንድን ነው ተብሎ ሲጠየቅ ምክንያቱም ሲጠየቅ ዶክተሩ የሚለው ምንድን ነው ሴኩላሪዝም የሚባል ነገር ነው የሚያነሱት። በሴኩላሪዝም ምክንያት የመጣ ደብዳቤ አለ። የዛኔ ሽፈረሹ ቡጤ በነበረ ሰዓት ትምህርት ሚኒስቴር እሱ 2007 ላይ ያወረደው ደብዳቤ አለ ነው። እሱ ደብዳቤውን አሳየን ስንል አይ በቃል ነው ያስተላለፈው መልእክቱን፣ በቃል ነው እንጂ ደብዳቤ የለም ማለት ነው። እና በቃል ከሆነ ታዲያ እንዴት ነው የሚሆነው? አሁን ላይ ለውጥ በመጣ ሰዓት ላይ እንዴት ነው የሚሆነው? አይ ከፌዴራል ሄዳችሁ ይግቡ የሚል ደብዳቤ ይዛችሁ ነው እያሉ መሀል ላይ ጡባ ጡቤ ነው የሚጫወቱብን። በቃ ፌዴራልም ስንመጣ ተመሳሳይ መልስ ነው እየሰጡ ያሉ። እኛ የገባ ነው 2012 ነው። ከዚህ በፊት ያው 2007 ላይ በስራ ገበታችን እኛ ተባረናል፣ ሁላችንም ማለት ነው። እሷም ባልደረባዬ ናት። ከስራ ገበታችን ተባርን ወደ ቤታችን ገብተን 2011 ላይ የለውጡ ጊዜ ሲመጣ ሁላቸውም ወደ ስራ እንዲመለሱ የሚል አዋጅ ሲወርድ ወደ ስራ ተመለስን። እንዲሁም ደግሞ ያቋረጡት ካሳውን ላይ ይከፈል ተብሎ ካሳውን ላይ ተከፍሏል፣ የሶስት አመት ማለት ነው። ከዛ በኋላ ያው ስራ ላይ እየሰራን ሳለ የማሻሻል ትምህርት አፕግሬድ ተወዳድረን አለፍን፣ ሄድን። ከዛ ሄደን ገባን፣ ተመዘገብን። ስንመዘገብ ምንም ችግር የለም ግቢ ውስጥ አይከለከልም ወይ ብለን ስንጠይቅ አዎ ምንም ችግር የለም ትማራላችሁ ተባልን። ገባን፣ ተመዝግበን ወጣ። ከዛ ቀጥለን በሳምንቱ ተጠራን፣ ገባን ለትምህርት። አንድ ሳምንት ተምረን ሰኞውን ገብተን ሐሙሱን ከግቢ ከየክላሱ ገብተው ለቃቅመ ወጡን። ምንድን ነው ችግሩ? በቃ ውጡ ተብላችኋል፣ ይህንን የፊታችሁን ነገር ዞር ካላረጋችሁ መማር አትችሉም አሉን። እንደ እንትን እንደ ከብት እንደ በግ እያባረሩ ከግቢ ያባረሩን፣ ወጣን። አይ እኛ ማግኘት የምንፈልገውን አካል ማግኘት አለብን፣ ዲኑን ማግኘት አለብን፣ ኃላፊውን አለ ስንል ኃላፊው እናንተን አያገኝም፣ ከፈለጋችሁ ተወካይ እንትን ብላችሁ አመቻችታችሁ ላኩ አሉን። ከዛ እኛ አሚሮችን አነጋገርንና እነሱ እንዲገቡ አደረግን። መግባት አይችሉም። ከዚህ በፊት የወረደልኝ ደብዳቤ አለ። ይህም ደግሞ 2007 ላይ አይፈቀድም እንዳይገቡ የሚል ደብዳቤ፣ ሴኩላሪዝም ነው የወረደ ደብዳቤ ስላለ እነሱ ገብቶ መማር አይችሉም፣ ይህንን የፊታቸውን ነገር ማስወገድ አለባቸው አሉ። ይህ ደብዳቤ ካለ ደግሞ ወረቀቱን ይስጥክና አምጣል ነው። ከዛ እንደገና ገብተው ወረቀቱን ስጠን ብለው በሚጠይቁት ሰዓት አይ እኔ በዛን ሰዓት አልነበርኩም፣ ህጉን ተቀብዬ ነው ማስተገብረው። ስለዚህ እኔ እጅ ወረቀት የለም፣ ሴኩላሪዝም ነው መግባት አይችሉም አለ። ከዛ በኋላ ያው ከክልልም ደብዳቤ መጥቶላቸዋል። ከዚህ በፊት እህታችን አሁን አልመጣችም፣ በልጅ ህመም ምክንያት አልመጣችም። እሱ ብዙ ቦታ ሄዳ ያመጣችው ደብዳቤ ነበረ፣ ከጤና ሳይንስ ኮሌጅ ማለት ነው። ከዛ እሷ ባመጣችው ደብዳቤ ፈቅዶ እያስተማረ ነበረ። በኋላ ያው ጫና የሚያደርገው የዋቸሞ ዩኒቨርሲቲ ኃላፊ ነው። እኛ ያልፈቀድነውን አንተ እንዴት ታስተምራለህ የሚል ነገር ይሰጠዋል። እንዲሁም ለትምህርትም እንደዛው ይሰጠዋል። በዛ የተነሳ እኔ ዋቸሞ ዩኒቨርሲቲ ያላስተማረው እኔ ከእነሱ በምን በልጬ ነው ማስተምረው? ስለዚህ መግባት አትችሉም። እንኳን መግባት ግቢውን ራሱ መርገጥ አትችሉም። ሀዲያ ዞን ወሳና ከተማ ውስጥ የሚገኝ ጤና ሳይንስ ኮሌጅ ነው። ከዛ እኛ ዋቻሞ ያላስተማረውን እኛ ማስተማር አንችልም፣ ዋቻሞ ሲያስተምር እኛም እናስተምራለን አሉ። ስለዚህ አናስተምርም ስትሉ ደብዳቤ ስጡን። ደብዳቤ አንሰጥም፣ ሄዳችሁ ፌዴራል ሄዳችሁ ደብዳቤ አምጡ። የመሻሪያ የምን ደብዳቤ? ያን የወረደውን የሴኩላሪዝሙን
አይፈቀድም የሚለውን ደብዳቤ መሻሪያ ደብዳቤ ይዛችሁ ነው አለ። ከዛ በኋላ መጣን እዚህ። እዚህ መተን መጅሊስ ገባን። መጅሊስ ደብዳቤ ጻፈልንና ወደ ትምህርት ሚኒስቴር ሄድን። ከትምህርት ሚኒስቴር ደብዳቤው ቀጥታ ያው መጅሊስ ለሂሩት የጻፈው ሂሩት ጋር ሳይደርስ ቀጥታ እዛው ተቀባበሉና ዶክተር ሳሙኤል ጋር አስገቡት ደብዳቤው ማለት ነው። እኛ ቀጥታ ገባንና የዶክተር ሳሙኤል ቢሮ አካባቢ ሆነን ሴክሬተሯ ነበረች። ለምንድን ነው የመጣችሁ ስትለን እኛ የመጣ ነው እንደዚህ በሂጃብ ጉዳይ ከትምህርት ገበታችን ተፈናቅለን ነው፣ ስለዚህ በዚህ ጉዳይ ልናወያያቸው ነው፣ ደብዳቤም ደግሞ ተጽፎላቸዋል ብለን ስንል አይ ማንም ሰው ከዚህም በፊት ኦርቶዶክሶችም ሙስሊሞችም መጥተው ነበር፣ ነገር ግን መማር እንደማይችሉና ይሄንን ለብሰው መማር እንደማይችሉ ነው የተቀመጠው። አይፈቅዱላችሁም አለች። እንዴት አይፈቅዱም ብለን እያለን ከክላሱ በሩን ክፍት አድርጎ ወጣ ዶክተር ሳሙኤል ማለት ነው። ምንም ነገር አልጠየቀም። ሂዱ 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 ማመልከቻ አስቀምጡና ሂዱ አለ። ወዴት እንሄድ አልነው። ከፈለጋችሁ ቤታችሁን፣ ከፈለጋችሁ ትምህርት ቤታችሁን አለ። እኛ እኮ ባለ ጉዳይ ነን፣ ደብዳቤ ይዘን መተናል፣ የደብዳቤው ምላሽ ደግሞ እንፈልጋለን አለ። ደብዳቤ ካለ ነገ ከነጎዳ ተመልሳችሁ ነው አለ። አይ እኛ ከዚህ አይደለም የመጣነው፣ የመጣነው ከክፍለ ሀገር ነው። በየቀኑ መመላለስ ምንችል ነገር አይደለም። ምላሹን አሁን ነው የምንፈልገው አለ። በቃ አይቻልም ሂዱ ብሎ ገባና በሩን ዝግጥም አድርጎ ዘጋ። የዛኔ እኛ የመጣነው ሂሩት ጋር ነው እንጂ እዚህ አይደለም። ደብዳቤ የሚተጻፈው ለሂሩት ነው። ስለዚህ እዛ ነው መሄድ ያለብን ስን ሂዱ አራተኛ ፎቅ ውጡ አለችን ሴክሬታሪዋ ማለት። እዛ ስንወጣ ስብሰባ ላይ ናት፣ አሁን እናንተ ማናገር አችልም ጠብቁ አሉን። እሺ ብለን ወጣንና በር ላይ ቁጭ አለን። በዛች ቅስፈት ያው ደብዳቤውን መርታው ወደ ሳሙኤል ተልኳል ተባለ። ከዛ ወደዛውም አሁንም ተላክን ገባን እሱ ጋር ሊያነጋግርም አንድ ላይም ሊያነጋግርም ፍቃደኛ አሉንም። እህቴና አበባና እንዲሁም ደግሞ ከጤና ሳይንስ ኮሌጅ እህቴና አልሐምዱ የምትባል አልመጣችም፣ እሷን አስገብቶ አናገረ። ከዛ ያው የኛውን ምንድን ነው ያለውን እኛን አያገባንም በጭራሽ፣ ስለ ኮሌጅ ምንም የሚያገባን ነገር የለም፣ እዛ ክልል ሄዳችሁ ጠይቁዋል እና እሷን አወጣት። ያው ተራዋን እሷን አስገብቶ እንደዛው መመነጫጭቆ እዛውም እሷን አስቀምጦ ከትምህርት ቤት ኃላፊው ብዙ ነገር ተነጋግሮ እሷን በጣም መመነጫጭቀው ከዛ ሸኙን፣ ወደ ቤታችን ሄድን። ሄደን እንደገና የማግስቱን ትምህርት ቤት ስንገባ እንደ ሌባ ማለት ነው፣ ያው ሌሊት 12 ሰዓት ተደብቀን እንገባና ከዛ በኋላ ቀን ሙሉ ውለን 12 ሰዓት ማምሻ እንወጣለን ተደብቀን ማለት ነው። ትምህርት እንዳያመልጠን ለምን ቢፈቀድ ራሱ ትምህርት አመልጧቸዋል እንዳይገቡ እንዳይባል ማለት ነው። ያንን ሲስተም እየተጠቀምን ነበር። አንዷ ገብታ ተምራ ውላ ማምሻውን ስትወጣ የመጨረሻ በቃ ድብድብ ውላ አልፈጠሩባትም ማለት አይቻልም። በጣም አሰቃይተው አይዲሽን አምጪ ስትባል አይ አይዲ አላስኩም አልተሰጠኝም፣ እንደገና ደግሞ የሆነ ወረቀት አለ እሱን አምጪ ስትባል እሱም አልተሰጠኝም አላስኩም። ከዛ መጀመሪያ የፈቀደችላት እንትን ዘበኛ ነበረች ሴት፣ እሷን ቀስ አድርጋ ለመነቻት። ምንም ነገር የላትም እንግዳ ናት፣ ስለዚህ ትሂድ ብላ እሷ ለምና ነው ከግቢ እንድትወጣ ያደረገቻት። ስለዚህ ያው በአገራችን በተወለድንበት በዜግነታችን መኖርም መስራትም መማርም አልቻልንም። በዚህ ሁኔታ እኛ አገር ለቀን ተሰደን እንሂድ ወይ? ትምህርት መማር ካልቻልን አገሪቱን መጥቀም ካልቻልን እህቶቻችን ወንድሞቻችን እንዲሁም ደግሞ እናቶቻችን ለችግራቸው ደራሽ ሆነን ተምረን ደራሽ እስካልሆነ ድረስ ለሀገሪቱ እኛ ውዙፍ ሆነን እንቀመጥ ነው ወይ? እኔ ጥያቄ ይሄ ነው። እኔ የመጀመሪያው አንደኛ ተማሪ ነበርኩኝ። 2011 ላይ የማትሪክ ውጤት ወስጄ ተወዳድሬ ሳልፍ ኢንተርቪውም ላይ ስቀርብ ጥያቄውን ምንም ስንፈተን ከኒቃቤ ጋር ሆኜ ነው የተፈተንኩት። ያኔ ግን ምንም ነገር ያደረሱብን ነገር የለም። እንደሚፈቀድ ይቻላል ብለው አመጡን። ከዛ በኋላ ቤተሰብ ወጪ አድርጎ ሁሉ ነገር ከሸኘን በኋላ ተመዘገብን። ከተመዘገብን በኋላ ደግሞ ክላሳችን ምናምን ካወቅን፣ ግሩፕ ምናምን ሁሉ ነገር ካወቅን፣ አይዲ ተሰርቶልን ሁሉ ነገር ካወቅን በኋላ መማር አልችሉም፣ ይሄ የፊታችን ሳታስወግዱ ተባሉ። እኛ የፊታችን እኮ እስልምናችን ነው፣ ሃይማኖታችን ነው። አንድ ሰው ሃይማኖቱን ከተከተለ ትምህርት ይከልከል ይባላል ወይ? ከትምህርት ገበታ ይፈናቀላል ወይ?
ከአንቀጽ 24 እና 25 የሚናገረው ምንድን ነው? ማንኛውም ብሔር ብሔረሰብ ሆኖ ቀለም፣ ዘር፣ ሃይማኖት ሳይለየው ማንም ሰው በነፃነት ትምህርቱን መከታተል ይችላል። ስለዚህ በዛ ምሳሌ መሰረት እኛ ትምህርታችን እየተከታተልን በእስልምና አለባበሳችን ምክንያት ከትምህርት ገበታችን ተባረርን ማለት ነው። ልክ እኛ ስንገባ በቃ እንደ ሌባ ነበር እያደረጉን የነበረው። እዛ አካባቢ ሙስሊም የሚባል ነገር አይተው እንደማያውቁ እኛን የሚባል ነገር ከነጨራሹም ለማስወገድ እንደሚፈልጉ ነው እኛ እየተረዳን የነበረው። ዘበኞች ድረስ ምን ይሉን ነበር? እዛ አካባቢ ስንቀርብ እቺ ቆሻሻ ከየት የመጣች የተጣለች ነበር እያሉን የነበረው ማለት ነው። ስለዚህ በዚህን ሰዓት በተፈጥሮ እየተሰጠንን ሰብአዊ መብት ሰው እንደዚህ ሲነፍገን ሰው ልጅ ምን ይሰማዋል? ስለዚህ አሁንም እኔ ሁሉንም ነገር ጨርሰውታል ጓደኞቼ። እኔ የሚለው ነገር አንድ ሰው በዜግነቱ ሰው በመሆኑ የሰው ክብርነቱ መከበር አለበት። አንድ ሰው ደግሞ መጀመሪያ ዲኑ ሲቀድም ከዲኑ በኋላ ደግሞ የሚያስፈልጉ ነገራቶች አሉ፣ ሶስት ነገራቶች አሉ። ያም ነገር ምንድን ነው? አንደኛ ለአንድ ሰው ምግብ ያስፈልገዋል፣ መጠለያ ያስፈልገዋል፣ ትምህርት ያስፈልገዋል። ስለዚህ ከሁለቱ አለን ሰብአዊ መብት የተሰጠን ነው። ሶስተኛው ምንድን ነው? ትምህርት ነው። ይሄንን ትምህርት ደግሞ ማግኘት እስካልቻልን ድረስ ለሀገሪቱም እዳ ነው የምንሆነው፣ ለሁሉም ለሰውም ለራሳችንም እዳ ነው የምንሆነው። ስለዚህ ምንድን ነው ያለው መብት? ለሚመለከተው አካል ጥያቄ ቀርቦ በአፋጣኝ መልሱ ቢሰጠን ይመረጣል። ኒቃብ እኛንም ሌሎችንም ምንም ጉዳት የሚያስከትል ነገር አይደለም፣ ለሁሉም የሚጠቅም እንጂ በዚህ ሰዓት ካለው ከጋጠወጥነት ራቁት ከመሄድ ከብዙ ነገሮች ወንዶችንም የሚጠብቅ ራሳችንንም የምንጠብቅ እንጂ ማንም ላይ ጉዳት አሳድሮ አይደለም። እነሱ እየጠሉ ያሉት ለምንድን ነው? አንድም የሃይማኖት ጥላቻ ነው፣ ሁለትም ደግሞ ያው እኔ እንደሚመስለኝ ከሆነ እኔ ተምረዋል ብዬ አላስብም፣ እንደዚህ የሚያስቡ ሰዎች ማለት ነው። ምንድን ነው አልተማሩም ብለው ያለንበትን ነባራዊ ሁኔታ የሀገሪቱን ነባራዊ ሁኔታ ያልተረዱ ሰዎች ናቸው። ኢትዮጵያ ሀገራችን አንድ ብሔር አንድ ሃይማኖት የሚኖርበት ሀገር አይደለም። ብዙ ብሔር ብሔረሰቦችና ብዙ ሃይማኖቶች የሚኖሩበት ሀገር እንደመሆኑ መጠን ሁሉም የየራሱን ይዞ የየራሱ ተከብሮለት የሚኖር እንጂ አንዱ አንዱ ላይ ጫና የሚያሳድር አንዱ ለአንዱ ባሪያ የሚሆንበት አይደለም። አሁን ዶክተር ተብዬዎቹ እንደሚያስቡ ከሆነ እኔ እንግዲህ ያው መብቴን ያጣው ሰብአዊ መብቴን ያጣው ሰው ስለሆንኩኝ እሱን አሁን እንደዛ ብዬ በመናገር እሱ እንትን ሊለው አይችልም። እሱ ዶክተር ተብሎ እኮ ወንበር ላይ የተቀመጠው ስለተማረ ነው እንጂ እሱ አባቱ ከኪሱ አውጥቶ አይደለም ያንን ወንበር የሰጠው። የተቀመጠው እኮ የሀገሬ ንብረት ላይ ነው የተቀመጠው፣ የኔም ንብረት ነው ያ እሱ የተቀመጠበት ወንበር። አግባብ ያለው መልስ ሊሰጠኝ ይገባል፣ አንዲት የኢትዮጵያ ዜጋ ስለሆንኩኝ ማለት ነው። እና አንድም ችግር አላስከተለም፣ ምንም ችግር የሚያስከትል አይደለም። የሃይማኖት ጥላቻ ነው በቃ። ሁሉም ሰው ወደ እነሱ ሃይማኖት እንዲሄድላቸው ካላቸው ፍላጎት የተነሳ ነው። እኛ አንሰብቅ፣ መንገድ ላይ ሰውን አንጠልፍ። እነሱ ይኸው በየፕሬዚዳንቱ ቢሮ ላይ ብትሄድ በትልቅ ፍላት ስክሪን ላይ ሰበካ ተከፍቶ ነው የሚታየው። የዩኒቨርሲቲ ፕሬዚዳንት ቢሮ ላይ ብትሄድ ማለት ነው ያ ተከፍቶ ባለበት እንግዳ ባለ ጉዳይ ጉዳይ ሊያስፈጽም ሲመጣ ያንን እነሱ እየሰበኩ ነው። እኛ ግን ገብተን ተምረን ሰላም ፈጥረን ነው የምንወጣው። የሰላም ሰዎች ነን እኛ። ማንንም ስንበድል ታይተን አናውቅም፣ ግን እኛ ሰላማችንን አጣን። በቃ ተወልጄ ባደግኩበት ምድር ላይ በአባቴ መሬት ላይ የተሰራው ያ ዩኒቨርሲቲ እኔ ሰላሜን አጣው። ተምሬ ቤተሰቦቼን ሀገሬን የመለወጥ ትልቅ ራዕይ ያለኝ ሰው ነበርኩኝ። በቃ ዛሬ ትምህርት በማጣቴ ከስንት ነገር እኔን እንትን አድርጎኛል። ያ ነገር ያው እነሱ ካላቸው ከጥላቻ የተነሳ ነው። እኔ አንድ ትልቅ ጥያቄ ማነሳው ከላይ እስከ ታች ያሉት ከፌዴራል ከትምህርት ሚኒስቴር እስከ ታች ያሉ ሰዎች ከፌዴሬሽን ምክር ቤትም ይሁን ሕግ የሚተረጉሙት እነሱ ናቸው አይደለም። ይሄ ሴኩላሪዝም የሚባለው ቃል ምን ማለት ነው? ትርጉሙን አልተረዱትም። በቃ ምንድን ነው ሴኩላሪዝም? ሴኩላሪዝም ማለት እኮ ሙስሊሟ ሃይማኖቷን ቤት ቁጭ አድርጋ ትሄድ ማለት አይደለም። እምነት የሚባል ነገር ቤት የሚቀመጥ ነገር አይደለም። እምነቴ ህይወቴ ነው ለኔ። በቃ ሃይማኖት አይደለም እስልምና ማለት ኢት ኢዝ ዘ ዌይ ኦፍ ላይፍ ነው። በቃ አጠቃላይ ህይወቴ ላይ የሚኖር ከኔ ጋር የሚኖር እንጂ ትምህርት ቤት ሲሄድ የማስቀምጠው እነሱ እንደሚሉ ከሆነ መስጂድ ስትሄዱ ሊበሱ መስጂድ ሲካሄድ የሚለበስ ትርጉሙን ሳያውቁ ስለ እኔ ጉዳይ ማብራሪያ ሊሰጡ ይመጣሉ። በቃ ሴኩላሪዝም ትልቁ ጽንሰ ሀሳቡ ምንድን ነው? አዋቂዎች እንደሚተነትኑ ሴኩላሪዝም ማለት የተለያዩ እንትን ብሔሮች የተለያዩ ሃይማኖቶች ባሉበት ሁሉም የራሱን ይዞ ተከብሮለት የጋራ አንድ በሚያደርግ ጉዳይ ላይ አንድ ሆኖ ስለ ሀገር ጉዳይ ላይ አንድ እንሆናለን። ስለ ሀገሬ ስለ ኢትዮጵያ እንትን ቢባል እኔ ኢትዮጵያ እንድትነካብኝ አልፈልግም። የኢትዮጵያ አንድ ዜጋ እንዲቸገር አልፈልግም። ይሄ የሀገር ፍቅር ነው። ሃይማኖቴ ደግሞ ለብቻዬ ነው። በቃ የኔ ሃይማኖት የኔ ነው። በቃ
እንደሱ አልበሽ ነው ማለት እንደ እከሊት እንደ ሙፈሪያት ሙፈሪያት ሌላ እኔ ሌላ በቃ ይሄ የኔ ሃይማኖት ያዘዘኝ እንትን ስለሆነ ሃይማኖታችን ላይ ለምን ነው ጣልቃ የሚገቡት በቃ ጣልቃ እየገቡ ነው መመሪያ ሊሰጡን ይፈልጋሉ እነሱ ሊያብራሩልን ይፈልጋሉ በቃ እኛ ከነሱ ትምርት አልፈልግንም በቃ ትምርት ደሞ የዜግነት እንትናችንን ያንድ ታገር የዚህ ታገር ዜጋ ሆኜ እኔ መማሪ ማልችልበት ምክንያት ምንም ምክንያት የለም ስለዚህ ስለ ሴኩላሪዝም በቂ የሆነ ማብራሪያ ኖሯቸው ፌዴሬሽን ምክር ቤቱም ቢሆን የሚመለከታቸው አካል ይሄ እየደረሰብን ያለውን ጫና አይቶ ሰብአዊ መብት ጥሰት ነው እየደረሰብን ያለው እኛ በዚህ ምን ቆም ሰዎች አይደለንም በቃ እስከ ዓለም ዳር ድረስም ቢሆን አድርሰን እቺ ሀቅ ስራ ሱራቷን እንድትይዝ ነው እኛ ጥረት የምናደርገው ዛሬ እኔ ባለመማር እኔ እየተማርኩ ነው በቃ የሚማርበት ሌሎች ዩኒቨርሲቲዎችም ለሄጄ መማር ይችላል ግን ለምንድን ነው በቃ በሃይማኖታችን ምክንያት ለምን ጥቃት የሚደርስብን? እቺ ሀገር እኮ የማንም አይደለችም የሁላችንም ናት በቃ ያ ዩኒቨርሲቲ እኮ የሁላችንም ነው እንጂ የሱ ቤት አይደለም። ስለዚህ ህግ የሚገዛን ከሆነ ህገ መንግስቱ ላይ የተቀመጡ አንቀጾች ትርጉም ተሰጥቶ ህገ መንግስት አንቀጽ 24 እና 25 ላይ የተቀመጠው ነገር ማንንም ሰው በህግ ፊት እኩል እንደሆነ ማንንም ሰው በቃ ጾታ ሃይማኖትን ምንን እንትን ሳይል ሁሉም ሰው የሀገሪቱን ሀብት መጠቀም እኩል በእኩል አይን ታይቶ መጠቀም የሚችልበትን ያንን ነገር ተግባራዊ መደረግ አለበት ባይነኝ ሌላው እያደረጉ ላሉት ነገር ምንም ሪስፖንሲቢሊቲ የላቸውም ሰዎች በቃ ዶክተር ተብየው እዛ ወንበሩ ላይ ቁጭ ብሎ ዘበኛዋ እኔን ስታሰቃየኝ እሱ ወንበር ላይ ቁጭ ብሎ ነው ተዝናንቶ እንትን ማለት አንድን ዶክተር ለማናገር አንድ ወር ቀጠሮ ነው በቃ ዛሬ ትሄዳለህ ስብሰባ ነው ዛሬ ትሄዳለህ የለም ዛሬ ትሄዳለህ እንዲህ ነው እሱ ውስጥ ቁጭ ብሎ ጻፊ ሆናት በሰውት ላይ የምትጫወተው ጻፊና ዘበኛ የተቀመጠው እኮ ሰዎችን ለማስተናገድ ጉዳይ ለማስፈጸም ነው እንጂ ሰው ለማሰቃየት አይደለም ስለዚህ ዶክተር የተባለው ሰው ወርዶ በቃ ምላሽ መስጠት ካለበት ይሄ ከዚህ አንጻር እንዲህ ነው አሁን ዶክተር ሳሙኤል እንትን ማስጨመም እንትን ምንድነው ትምህርት ሚኒስቴር ላይ ያደረገው ነገር በጣም አሰቃቂ ነገር ነው ያደረገው በቃ እኔን ሊይዘኝ ምንም አልቀረውም በቃ ማንንም በሌለበት ክፍል ውስጥ ካለንበት ከጓደኞቼ ለይቶ ጉዳያችን አንድ ነው አንድ ላይ ጓብተን መልስ መስጠት ሲችል ነጣጥሎ አስገባንና የራሱን ወንበር እዛ ያለውን ለቆመጥቶ እዚህ በእንግዳ ወንበር ላይ ፍለፍቴ እዚህ ጋር ቁጭ በያለኝ እኔ በቃ እንዳልናገር እንዲ አይኑን እንዲ ያርገ ያፋጠጠብኝ ማለት ነው ለሚጠይቁ ጥያቄ ምንም አልሰጠኝም በቃ ደብዳቤ ሄዷል ተደዋወሉና ስፒከር ላይ ስለሆንኩ ተጠንቅቀው አውራለሁ በቃ ተጠንቅቀው አውራ ዶክተር ሀብታሙን ማለት ነው ዋቸሞ ዩኒቨርሲቲ ያለውን ተጠንቅቀው አውራ እና ደብዳቤ እኔ ጋር የለም ስል የመጀመሪያ እንደዛ የለኝም ደብዳቤ እኔ አላየውም ማለት እሱ አምና ነው የመጣው ዶክተር ሀብታሙ ማለት ከዛ በፊት ጣሶ ነው የነበረው እና አምና የሄደ ደብዳቤ የለም 2007 ላይ የሄደው ደብዳቤ ጣሶ ጋር ነው የሚኖረው ይሄ ሰውዬ የለም ደብዳቤ እያለ አይ ስፒከር ላይ ስለሆንክ ተጠንቅቀው አውራ ምናምን አለው መልሶ ዶክተር ሳሙኤል ስል አይ በቃ ፈልጋለሁ ምናምን ፈልገ ኮፒ አድርገ ስጣት አለ እሱ ለኔ ምንድነው ጥቅሙ ምንድነው የሚጠቅመኝ ይሄ ነገር ሆኖም ከሆነ ደብዳቤ ወርዶም ከሆነ ከየት ነው የመጣው እስቲ አሳየኝ ለኔ መመሪያውን ምን ውስጥ ያለ ነው አዋጅ ላይ ያለ ነው ምን ውስጥ የጸደቀ ከምን ውስጥ የወጣ ህግ ነው በቃ በአንዲትም ህይወት ላይ ሞትን የሚፈርድ በአንዲትም ህይወት ላይ ችግርን የሚያስከትል ህግ መቼም ይወጣል ብዬ አላስብም እኔ አንዲትም ሰው ላይ ቢሆን ማለት ነው እና እኛ ምንም ሳንሆን የትምህርት እድል አጥተን ኑሮ አጥተን ሰው እንኳን ወንጀል ሰርቶ ፍርድ ተፈርዶበት እኮ እስር ቤት ሆኖ እየተማረ ነው ዛሬ እኛ በሀገራችን የቁም እስረኞች ሆነን ለስደት እንድንወጣ ነው የሚፈለገው ወይስ ምንድን ነው ስለዚህ የዚች ሀገር ባለድርሻ አካል ነኝ እኔ በቃ ስለዚህ የሚመለከተው አካል ይሄን እየተደረገ ያለውን ተገቢ ያልሆነን ድርጊት አይቶ አፋጣኝ እርምጃ ተወስዶ ሙስሊሞች ላይ የደረሰ ያለው ጥቃት መቆም አለበት በቃ ከኤሌመንተሪ ጀምሮ ሂጃብ ላይ ጥንትን ያደርጋሉ በቃ የሃይማኖታቸው መመሪያ ከሆነ ሃይማኖት ሊያስቀይሩ ለምንድን ነው የሚፈልጉት እነሱ ክብራትና ክብራን የሂባ ቲዩብ ቤተሰቦች እንግዲህ ስትከታተሉት እንደነበረው እነዚህ እህቶቻችን በጣም በሚያሳዝን መልኩ በኒቃማቸው ምክንያት እንግዲህ ከትምህርት ገበታቸው ተነፍጓል። መማር መብታቸውን እንኳን አንቀጽ ያጣቀሱ የህገ መንግስቱ እንደሚፈቅድላቸው እየጠቀሱን ያሉት ምክንያቱም የሚፈልገው ምንድነው የሚለው በጣም ግራ ነው የሚያጋባው። ሴት እህቶቻችን ራሳቸውን ጠብቀው ውስጣቸውን እንግዲህ በውስጣቸው ይዘው አካላዊ ጥቃትም እንዳይደርስባቸው ወንዶችም በእነሱ እንዳይፈተኑ ሃይማኖታቸው ባዘዛቸው
በገለጻቸው መሰረት ራሳቸውን ለመጠበቅ ያደረጉት ነገር እንግዲህ ወንጀል ሆኖ ራቁት መሄድ ደግሞ ተፈቅዶ ወይም ደግሞ ጽድቅ ሆኖ እንግዲህ ያየን ያለንበት ተጨባጭ ነው። አሁንም ድረስ እንግዲህ ይህ ጉዳይ የሚመለከተው ትልቁ መስሪያ ቤት መጅሊስ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጉዳዩን ተቀብሎ ለማስኬድ እንግዲህ ቃል ገብቶላቸዋል። የነሱንም መልስ እየጠበቁ ነው ያሉት። እኛም የሄዱበትን ሂደት ምን ይመስላል የሚለውን ነው ለማሳየት የወደድ ነው። መጨረሻ ውጤቱ ምንድን ነው የሚጠበቀው ከዚህ በኋላ የሚለው ፍቃደኛ ከሆኑልን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን እንዲሁም ደግሞ የትምህርት ሚኒስቴሩን ምክትል ዴታውን ራሳቸውን በአካል ሄደን ለማናገር ጥረት እናደርጋለን። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁን ከልብ እናመሰግናለን። መረጃውንም ያደረሰን ወንድም ኤልያስ ከድርን በአላህ ስም እጅግ አድርገን እናመሰግናለን። እንዲህ አይነት መረጃዎች ሲኖሩ በስልክ ቁጥራችን 0937 060707 ላይ ብትልኩልን ጉዳዩን አጣርተን ያለበትን ሂደት ያለበትን ደረጃ ለእናንተው መልሰን የምናቀርብ ነው የሚሆነው። አሁንም በድጋሚ ዩቱብ ቻናላችንን ሰብስክራይብ ያላደረጋችሁ፣ የደወል ምልክቷን ያልተጫናችሁ ሰብስክራይብ በማድረግ እንግዲህ አጋር እንድትሆኑ ቤተሰብ እንድትሆኑ እንጋብዛለን። ሂባ ቲዩብን ተባብረን እናሳድጋታለን። የተሻለ የሚዲያ መንገድ ወይም ደግሞ የተሻለ የሆኑ መረጃዎችን እያደረስን ህዝቡን ለማገልገል ህዝቡን ለመጥቀም ወይም ደግሞ ሙስሊሙ ማህበረሰብ ያለበትን የሚዲያ ክፍተት ለመሙላት የአቅማችንን እያደረግን ነው። ከጎናችን እንድትቆሙ በአላህ ስም እንጠይቃለን። መልካም ጊዜ ይሁንላችሁ። ለዛሬ በዚሁ ተሰናበትኳችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።